ታላቅ የሰማይ አባት እግዚአብሔር ሆይ አመሰግንሃለሁ። ስለ ሉዓላዊነትህ ክብር እሰጥሃለሁ። ያንተን ፍቅርና መልካምነት ለመለማመድ ሌላ አዲስን ቀን ስለሰጠኸኝ አመሰግንሃለሁ። በህይወቴ ስላሉ ድንቅ በረከቶች ከእጅህ ስለተቀበልኳቸው ስጦታዎች ሁሉ እኔ አመሰግንሃለሁ። ስለ ጸጋህና ስለ በረከቶችህ ደስ ይለኛል። ጌታ ሆይ በህይወቴ ደስታ ለሚሰጡኝ ቀላል ለሚመስሉ ስጦታዎችህ አመሰግንሃለሁ። በህይወቴ ውስጥ ስላሉ ደስታንና ድጋፍን ስለሚሰጡኝ ሰዎች አመሰግንሃለሁ። ስለምወዳቸውና በዙሪያዬ ስላሉ ሰዎች አመሰግናለሁ። አቤቱ ስለ ፍቅርህና ስለ ይቅርታህ አመሰግንሃለሁ። ዛሬ ለእኔና ለምወደው ሰው ስላሳየኸኝ ታማኝነትና ገደብ የለሽ ፍቅር አመሰግንሃለሁ። ጌታ ሆይ አንተ የቸርነትና የምህረት ሁሉ ምንጭ ነህ እና በህይወቴ ውስጥ ስላለኸኝ ሁልጊዜም ከኔ ጋር ስለሆንክ አመሰግንሃለሁ። ጌታ ሆይ በውሎዬ በምስጋና ልብ እንድመላለስ እርዳኝ። ንግግሬም ሆነ ድርጊቴ ስላደረክልኝ ነገር ያለኝን አመስጋኝነት የሚያንጸባርቅ ይሁን። ጌታ ሆይ ዛሬ ምድሪትህንና ጥበብህን እሻለሁ። እባክህ የምሄድበትን ትክክለኛ መንገድ አሳየኝ። እናም ጥበብ የተሞላበት ምርጫ ለማድረግ ማስተዋልን ስጠኝ። ትክክልና ስህተት የሆነውን እንድለይና በማደርገው ነገር ሁሉ ፈቃድህን እንድከተል እርዳኝ። በህይወቴ ባስቀመጥከው ዓላማ መሰረት እሄድ ዘንድ መንገዴን ምራ፣ ጉዞዬን አቅና። ከእውነትህ ጋር የሚስማሙ ውሳኔዎችን እንዳደርግና ለስምህ ክብርን እንድሰጥ በጥበብህ ሙላኝ። ነገሮችን በግልጽ እንድመለከትና አደራረግህን እንድገነዘብ እርዳኝ። በዛሬው ቀን አስቸጋሪ ምርጫዎች ሲያጋጥሙኝ በልቤ ውስጥ ግልጽነትና ሰላም እንድትሰጠኝ እጸልያለሁ። በህይወቴ ጥሩና ፍጹም የሆኑ እቅዶች እንዳሉ አውቄ በጥበብህ እንድታመን እርዳኝ። በዚህ ቀን መመሪያህን ስፈልግ እባክህ በቃልህ በልቤ በሚፈስ ሐሳብና ምክርህ እንዲሁም በቅዱሱ መንፈስህ አስታውቀኝ። ጌታ ሆይ ድምጽህን እንድሰማ ጆሮዬን ክፈትና እውቀትህን እንድከተል ድፍረትን ስጠኝ። ጌታ ሆይ አንተ ሁሉን አዋቂና ጥበበኛ መሆንህን አምናለሁ። ጌታ ሆይ መንገድህን እንድታሳየኝና ወደ ትክክለኛው መንገድ እንድትመራኝ በአንተ ታመንኩ። እኔን ለመምራትና በምጠይቅበት ጊዜ ጥበብን እንደምትሰጠኝ ቃልህ ስለነገረኝ አመሰግናለሁ። በታማኝነትህና በህይወቴ ስላለው ፍጹም እቅድ ታምኛለሁ። በዚህ ቀን ለፈሰሰው ለኢየሱስ ደም የማይመጥን ማንኛውንም የኃጢአት ልምምድ እተዋለሁ። ሁሉንም አሉታዊ አሮጌ ልማዶችን፣ ሁሉንም እርኩሰት የተሞሉ አስተሳሰቦችን ትቻለሁ። ሁሉንም ከክብርህ የሚያጎድልኙን ሰዎች እተዋለሁ። በኢየሱስ ክርስቶስ ደም መሸፈንን እመርጣለሁ እና በኢየሱስ ደም ከመሸፈን የሚገኘውን ጥበቃ፣ አቅርቦትና መመሪያ ወስዳለሁ። ጌታ ሆይ በአንተ እታመናለሁ። ሁኔታዎች እርግጠኛ ያልሆኑ ወይም አስቸጋሪ በሚመስሉበት ጊዜ በሙሉ ልቤ እንዳምነህ እርዳኝ። በተስፋ ቃልህ አምኜ በማይሻር ፍቅርህ እንዳርፍ እምነቴን አጠንክር። አንተ የብርታቴ ምንጭ፣ በችግር ጊዜ ረዳቴ እንደሆንክ አውቃለሁ። በመከራ ጊዜ በአንተ እንድደገፍ አስተምረኝ። እግዚአብሔር ሆይ በእቅድህና በህይወቴ ዓላማ ላይ በማያወላውል እምነት እንድሄድ እምነትን ጨምርልኝ። መንገዱ ግልጽ ባይሆንም እንኳ አካሄዴን እንደምትመራ በማወቅ በእምነት ለመውጣት ድፍረትን ስጠኝ። ድንቅ አምላክ እግዚአብሔር ሆይ ዛሬ ስለሰጠኸኝ የእምነት ስጦታ አመሰግንሃለሁ። በአንተ ላይ ያለኝ እምነት ዛሬና በየቀኑ እየጠነከረ እንዲሄድ እጸልያለሁ። ጌታ ሆይ እምነቴ ሌሎችን ያነሳሳና ለስምህ ክብርን ያምጣ። ዛሬ በፈተናና በፈተናዎች መካከል አንተን የማምንበትን ጸጋ እጠይቃለሁ።
አንተ መጠጊያዬና ኃይሌ ነህ። በአንተም የማይቋረጥ ድጋፍና መመሪያ እንዳገኝ አውቃለሁ። አባት ሆይ በአስቸጋሪ ሁኔታዎች ውስጥም ቢሆን እጅህ በስራ ላይ እንደሆነች አውቅ ዘንድ ማስተዋልን እጠይቃለሁ። እንድማር የምትፈልጋቸውን ትምህርቶች ለማየት አይኖቼን ክፈትና ፍጹም ጊዜህን እንድጠብቅ ትዕግስትን ስጠኝ። ዛሬን ለመቆጣጠር የራሴን ማስተዋል እንዳልደገፍና በማያልቀው ጥበብህ ለመታመን ጸጋህን በብርቱ ሻለሁ። ተስፋዬን በፍቅርህና በታማኝነትህ ላይ እንዳደርግ እርዳኝ። ምሕረትህና ቸርነትህ እንዲበዛልኝ እለምንሃለሁ። በየማለዳው አዲስ ለሆነው ምሕረትህ አመሰግንሃለሁ። ጸጋህ እንዲበዛልኝ እለምናለሁ። በንግግሬ ወይም በድርጊቴ ሌሎችን ስለጎዳሁበት ጊዜ እባክህ ይቅርታ አድርግልኝ። ትእዛዛትህን የጣስኩበትን ጊዜ ወይም ፈቃድህን ሳልከተል የቀረሁባቸውን ጊዜያት ይቅርታህን እጠይቃለሁ። ከአንተ እቅድ ይልቅ የራሴን ፍላጎት በመረጥኩበት ጊዜ ምሕረትህ ይብዛልኝ። ጌታ ሆይ ወሰን ስለሌለው ምሕረትህ አመሰግንሃለሁ። ጌታ ሆይ ለሌሎች ሰዎች እኔም ምሕረትና ይቅርታ እንዳደርግ እርዳኝ። በየማለዳው አዲስ ለሚሆነው ምሕረትህ አመሰግንሃለሁ። አባብዬ በየቀኑ ለምታፈስልኝ ድንቅ ጸጋህ አመሰግንሃለሁ። ይቅርታህ ልቤን ለውጦ በስራዬ ላክብርህ። በትግልና በፈተና ጊዜ ምሕረትህ ብርታቴና መጠጊያዬ ይሁን። በማንኛውም ሁኔታ ወደ አንተ እንድዞር አንተን ብቻ እንዳይ እርዳኝ። አፍቃሪ ክንዶችህ እኔን ለመቀበል ሁልጊዜ የተዘረጉ እንደሆኑ አወቅኩ። የኃጢአትን ማታለያ እንድቋቋምና በጽድቅ እንድሄድ አበርታኝ። በመንገዴ የሚመጣብኝን እንቅፋት ሁሉ ለማሸነፍ ብርታት እንዳገኝ በቅዱሱ መንፈስህ ሙላኝ። ጌታ ሆይ በዙሪያዬ ካሉት ክፉ ነገሮች ሁሉ አድነኝ። አንተ መጠጊያዬና ኃይሌ ነህ። የጨለማውን ኃይል ሁሉ ለማሸነፍ በኃይልህ ታምኛለሁ። መንገዴን ለማጣመም የሚሹትን የጨለማ ኃይላትን ሁሉ በኢየሱስ ክርስቶስ ስም እገስጻለሁ። በእኔ ላይ የተሰራ ማንኛውም የጨለማ ስራ እንደማይከናወን አውጃለሁ። አንተ ጋሻዬና መጠጊያዬ አምባዬ ነህና ብርሃንህ በእኔ ላይ ይብራ። ጨለማዬን ሁሉ በብርሃንህ አብራ እና ሕይወቴን በመለኮታዊ መገኘትህ ሙላ። ዛሬ በዚህች ቀን ከጠላቶቼ ወጥመድ አድነኝ። ከክፉ ተንኮልና ጥቃት፣ ከድንገተኛ አደጋ ጠብቀኝ። መላእክቶችህ በዙሪያዬ ይክበቡኝ። ጌታ ሆይ ይከልሉኝ ዘንድ ከክፉ ነገርም ሁሉ ያድኑኝ ዘንድ ኃያላን የመላእክትን ሰራዊት ወደ እኔ ላክ። አባት ሆይ በመንገድ ሁሉ ይጠብቁ ዘንድ መላእክቶችን ስለ አንተ ያዛል የሚለው ሕያው ቃልህ በእኔ ላይ እንዲሰራ እግሬንም በድንጋይ እንዳይሰናከል በእጃቸው እንዲያነሱኝ በኢየሱስ ስም ጸልያለሁ። ዛሬ ከጭንቀት፣ ፍርሃት፣ ድብርት፣ አለመተማመንና ጥርጣሬ ጋር በማደርገው ውጊያ ድልን ለማግኘት እጸልያለሁ። ጌታ ሆይ በተስፋ ቃልህ እንድታመንና በማዳንህ ኃይል ላይ የማይናወጥ እምነት እንዲኖረኝ እርዳኝ። ሁልጊዜ ከኔ ጋር እንዳለህ በማወቅ አእምሮን ሁሉ የሚያልፈውን ሰላምህን ሙላኝ። ከአንተ ጋር ያለኝን ግንኙነት እንዲቀዘቅዝና በሕይወቴ ውስጥ ባስቀመጥከው ዓላማ በሙላት እንዳልመላለስ የሚያደርግ ማንኛውንም ነገር እንድተው እርዳኝ። ጌታ ሆይ በልጅህ በኢየሱስ ክርስቶስ በኩል ስላለው መዳን አመሰግንሃለሁ። በመስቀል ላይ በከፈለው መስዋዕትነት ነፃነትንና ቤዛነትን አግኝቻለሁ። ጌታ ሆይ ዛሬ እኔን በምርኮ ከሚይዘኝ ምሽግ ነፃ እንድሆን እጠይቃለሁ። በሕይወቴ ውስጥ በኃጢአት፣ በአሉታዊ ልምዶች፣ ጤናማ ባልሆኑ ግንኙነቶች ወይም ያለፉ ጉዳቶች እንደታሰርኩ በሚሰማኝ ነገር ሁሉ ከአንተ የሆነ እውነተኛ ነፃነትን እንዳገኝ መለኮታዊ ጣልቃ ገብነትህንና ነፃ መውጣትን፣ መፈታትን እጠይቃለሁ። ያሰረኝን ሰንሰለት ሁሉ ስበረው።
ከጠላት እስራት ነፃ መውጣት ይሁንልኝ። ሁሉን ቻይ የሆንከው ድንቅ አምላክ እግዚአብሔር ሆይ ዛሬ የምወዳቸውን ሰዎች ከክፉ ነገር ሁሉ እንድትጠብቃቸውና ከጉዳት እንድታድናቸው እለምንሃለሁ። በመለኮታዊ ህልውናህ ክበባቸው፣ ከጠላት ጥቃት አድናቸው። በሁሉም የህይወታቸው አቅጣጫ ድልንና ነፃነትን ስጣቸው። አምላክ ሆይ በኢየሱስ ክርስቶስ በኩል ስላደረግከው የመጨረሻው ድል አመሰግንሃለሁ። ባዘጋጀህልኝ ድል እንድሄድ እርዳኝ። ጌታ ሆይ ዛሬ ጤናና ፈውስ ለማግኘት እጸልያለሁ። አንተ የመጨረሻው የህይወትና የደህንነት ምንጭ ነህ እና በአካሌ በአእምሮዬና በመንፈሴ ላይ የፈውስህ እጅህ እንድትነካኝ እጠይቃለሁ። ጌታ ሆይ በአካልም ሆነ በአእምሮ ፍጹም ጤንነትን ስጠኝ። በሽታ የመከላከል አቅሜን አጠንክረው። ከማንኛውም በሽታና ህመም ጠብቀኝ። በማወቅም ይሁን ባለማወቅ በውስጤ የተሸከምኩትን ከስሜትና ከአእምሮአዊ ቁስሎች ሁሉ ፈውስን እንድትሰጠኝ እጸልያለሁ። ሰላምንና ሙሉነትን ወደ አእምሮዬና ልቤ አምጣ። ጌታ ሆይ የሚያስጨንቁኝን አሉታዊ አስተሳሰቦችን ወይም ስሜቶችን እንዳሸንፍ እርዳኝ። ጌታ ሆይ ዛሬ የምጸልየው ለራሴ ጤንነት ብቻ ሳይሆን ለምወዳቸው ቤተሰቦቼም ጤና ነው። ከበሽታዎች ጠብቃቸውና ጥንካሬና ፈውስህን ስጣቸው። የፈውስ ኃይልህ በሰውነታቸው ውስጥ ይፍሰስ። ወደ ሙሉ ጤንነት መልሳቸው። ጌታ ሆይ ስለ ህይወት ስጦታህ፣ ስለ እንክብካቤህና ስለ አቅርቦቶችህ አመሰግንሃለሁ። አንተ የበረከቶች ሁሉ ምንጭ ነህ። እኔም በቸርነትህ ታመኛለሁ። አባት ሆይ ዛሬ የሚያስፈልገኝን ከትልቅም ከትንሽም ስለሰጠኸኝ አመሰግንሃለሁ። በስራዬና በማደርገው ነገር ሁሉ ስኬትን እንድትሰጠኝ እለምንሃለሁ። የእድል በሮች እንድትከፍትልኝና የእጄን ስራ እንድትባርክ እጠይቃለሁ። በህይወቴ በሁሉም አቅጣጫ ሞገስህንና በረከትን እጠይቃለሁ። ዛሬ ጸጋህ በእኔ ላይ ይሁን። በመንገዴ የሚመጡትን ተግዳሮቶችና እንቅፋቶች እንዳሸንፍ ይርዳኝ። ጌታ ሆይ ቁሳዊ ብልጽግና ብቻ ሳይሆን የመንፈሳዊ ህይወት ብልጽግናንም እፈልጋለሁ። ወደ አንተ እንድቀርብ፣ እውነትህን እንዳውቅ፣ በእምነት እንዳድግና ከአንተ ጋር ካለኝ ጥልቅ ግንኙነት የሚገኘውን ደስታና ሰላም እንድለማመድ እርዳኝ። ጌታ ሆይ ሐሳቤን፣ ቃላቶቼንና ድርጊቶቼን ለአንተ አስገዛለሁ። በፍቅርህና በጥበብህ ሙላኝ። በታማኝነትህ እታመናለሁ። ሁሌም ለጥቅሜ እንደምትሰራ፣ ሐሳብህ ሁሌ ለኔ መልካም እንደሆነ አውቃለሁ። በሰጠኸኝ በረከቶች ሌሎችን ለመባረክ፣ እነሱን ለመጥቀም ታማኝ መጋቢ እንደሆነ እርዳኝ። ጌታ ሆይ በመንፈስህ ስጦታዎችና ፍሬዎች እንድትሞላኝ እጠይቃለሁ። የፍቅር፣ የተስፋ፣ የደስታ፣ የሰላም፣ የትዕግስት፣ የመልካምነትና ራስን የመግዛት ምንጭ አንተ ነህና እነዚህ ሁሉ ስጦታዎችና ፍሬዎች በህይወቴ ውስጥ በግልጽ እንዲገለጡ እጸልያለሁ። ጌታ ሆይ ክብር ሁሉ ለአንተ ይሁን። አባት ሆይ ቸርነትህና ምሕረትህ በህይወቴ ዘመን ሁሉ በኢየሱስ ስም እንዲከተሉኝ ዛሬ አውጃለሁ። አባት ሆይ መንፈስህ እንዲሞላኝና እንዲመራኝ ዛሬ እጸልያለሁ። የኢየሱስን ደም በህይወቴ፣ በመንፈሴ፣ በነፍሴና በስጋዬ ላይ እማጸናለሁ። በህይወቴ ውስጥ በሁሉም ነገር ላይ የኢየሱስን ደም እማጸናለሁ። ታማኝነትህ ታላቅ ነው አባባት። ዛሬ በኢየሱስ ስም ድል እንዳገኘሁ አውጃለሁ። በኃጢአትና በሞት ላይ ድል ስለነሳህ አመሰግንሃለሁ። በሽታን ድል ስላደረክ አመሰግንሃለሁ። ጌታ ሆይ ዛሬ እርምጃዬን እዘዝ። ነፍሴን በእጅህ አደራ ሰጣለሁ። ቀኔንም በእጅህ አሳልፌ አደራ ሰጣለሁ። የህይወቴ ተቆጣጣሪ አንተ መሆንህን አወጅኩ፣ አወቅኩ።
በኢየሱስ ደም ትጠብቀኛለህ። አመሰግንሃለሁ። ጸሎቴን ስለሰማህና ስለመለስክልኝ አመሰግንሃለሁ። በኢየሱስ ኃያልና ድንቅ ስም እጸልያለሁ። አሜን። ጌታ አብዝቶ ይባርካችሁ። የዚህ ጸሎት በረከቶች ሁሉ አሁን በአንተ በአንቺ በሁላችን ላይ እንዲሆን በኢየሱስ ስም አውጃለሁ።